እናንተ የደሞዝ ቀን እኔ ራሴን አላቅም ተመልካቱ እንግዲህ ይሄም ደሞዜን ግን ማዳም ምንም አልመረቀችበት አቤት ይሄው እንግዲህ ይሄው ይሄው ተመልካቱ በለው ይሄው እንደው ማዳም ያለምርቃን የሰጠችኝ ይሄው ያለምርቃን ማዳም ሰጣኝ ይሄው አቆጣጥሩኝ ጣሩት ምርቃን የለውም ዛሬ በእኔ ወጪ የት ልጋብዛችሁ እንግዲህ ቆጠር አንድ ትቱት አዋጡ ምረቅ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ግን ያው እንግዲህ ቁጥሩን በአጠቃላይ ነው እንጂ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውዶች ዛሬ እኮ የደሞዝ ቀን አያችሁት አይ ደሞዝ ግን ማዳም አልመረቀችበትም እንደምታውቁ አይ ደሞዝ አውት እንግዲህ ደስ ብሎኛ ዛሬ በኒወጪ እሺ ለማንኛውም ቆሜ ልጋብዛችሁ ይኸው በኒወጪ ነው ዛሬ አቤት ኧረ ይሄ 100 ብር ነውት ዛሬ በኒወጪ ነው የምጋብዛችሁ ሁሉንም ተመልከቱ የኢትዮጵያ ብር ደግሞ ነው እንዳትሉ እውት ምርቃን እንኳን አልመረቀችበትም ጉድ ተመልከቱ እንዳው ያለ ምርቃን ነው እኔ አንድ ወር ሰርቼ ልትመርቅበት ምን አለበት እናቴ ኧረ እንዳው የአምስት ብር ሽንኩርት እንኳን ሲሸጥ ይመረቅ የለ እንዴ አሁን 30 ቀን ሰርቼ ብትመርቅበት ምን አለ? ጉድ ሰላም አለይኩም እናንተ ለውጥ ይሏችኋል እንደኔ ነው ለውጥ ይሏችኋል እዛችኛዋ ማዳም የጋልኳችሁ ጧትም ሩዝ ማታም ሩዝ ቀንም ሩዝ አልኳችሁ እጭ ዳውን ማዳም አልኩኝና ደግሞ ትንሽ ቆይታ ሩዙ ሀያት ላይ ይዘራልኝ እንዳይረቀኝ ትላለች ብዬ ማዳም ዳውን ብዬ ሌላ ማዳም እንትን ብዬ ቀይሬ ይኸው ፈረንጅ የሚያጫወታት ማዳም ጋር ተቀይሬ ያልኳችሁ ይኸው ብስሚላ አታው ይኸው ሃምበርገር ነው የምታበላኝ ችኛዋ ማርያም ተውት አልኳችሁ ልዩ ነች በጣም ዘወር ብስሚላ ልፍ ቢሉ ልፍ ይገኛል ደሃ ሞኝ ነው ሞቱን ይመኛል አለ ማዳም ስታስቸግራችሁ ቀይሩ